አመሰግናለሁ ኃይለ ኢየሱስና ትግስት እናንተም ቀደም ብላችሁ እንዳነሳችሁት 37ኛው የአፍሪካ የመሪዎች ጉባኤ ሊካሄድ ሰዓታት ብቻ ቀርተውታል ከነገ ጀምሮ ለሁለት ቀናት ይደረጋል በዚህ ትልቅ ጉባኤ ላይ ሀገራት ይገኛሉ ተብሎ ነው የሚጠበቀው እንዲሁ ፕሬዝዳንቶቹ ወይም ደግሞ ተወካዮቻቸው ይገኛሉ ተብሎ በሚጠበቀበት በዚህ 37ኛው የአፍሪካ መሪዎች ጉባኤ ላይ በርካታ የሀገራት መሪዎች እየገቡ ነው የሚገኙት በዚህ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ሲደርሱ ደግሞ በርካታ ደማቅ የሆነ አቀባበል በተለይ ኢትዮጵያዊ የሆነ አቀባበል እየተደረገላቸውም ጭምር ነው የሚገኘው በዚህ መርሃ ግብር ላይ እንግዲህ በዋንኛነት ቀደም ብሎም ሲነሳ እንደነበረው የዘንድሮ 37ኛው የአፍሪካ የመሪዎች ጉባኤ በመሪ ሐሳብ ደረጃ ያያዘው ለ21ኛው ክፍለ ዘመን የሚመጥን አፍሪካዊ የትምህርት ስርዓትን መገንባት ከዛ ባለፈ ደግሞ የትምህርት መሰረተ ልማትንም ጭምር አያይዞ መገንባት ላይ ትኩረቱን አድርጎ ይመክራል ተብሎ ነው የሚጠበቀው ተያያዥ አጀንዳዎች እንደተጠበቁ ሆኖ ማለት ነው በዚህ ጉዳይ ላይ እንግዲህ ለመምከር በርካታ አፍሪካ ሀገራት እየገቡ ነው ከነዛ እየገቡ ካሉ የአፍሪካ ሀገራት መሪዎች መካከል የአንጎላው ፕሬዝዳንት ጆ ሎሬንዞ ዛሬ ከሰዓት ላይ ነው የገቡት የሊቢያው ፕሬዝዳንት ገብቷል እንዲሁ የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶር ኦቢያንግ እንዲሁ ገብተዋል ማለት ነው የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛም በዚህ ዛሬ ከሰዓት ላይ ወደ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ከደረሱ መሪዎች መካከል አንዱ ናቸው የቱኒዚያው ጠቅላይ ሚኒስትር አህመድ ሐቻኒም እንደዚሁ አሉ የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌም በዚህ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን ጨምሮ እንዲሁ ሌሎችም የአገሪቱ የከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል የብሩንዲ ፕሬዝዳንት ኤቨሪስቲ ዳይ ቪንጌ እንደዚሁ ከገቡት መካከል ናቸው የኬንያው ፕሬዝዳንት ሳሙኤል ዊሊያም ሩቶም እንደዚሁ በዚህ ቦሌ ዓለም አቀፍ አውሮፕላን የገቡ ናቸው ቀደም ብላችሁ እናንተም ስትጠቅሱት እንደነበረ ወደዚህ መረጃውን ለማድረስ ተዘጋጅተን ባለንበት ሰዓት የዛምቢያው ፕሬዝዳንት ገብተዋል ማለት ነው አሁን ላይ ደግሞ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ፕሬዝዳንት ወይም ከፍተኛ ስራላፊ እየተጠበቁ ነው የሚገኙት ለመግባት ማለት ነው በዝግጅት ላይ ነው የሚገኙት የዛሬውን እንግዲህ ይሄንን ከፍተኛ የአፍሪካ ፕሬዝዳንቶችና የስራላፊዎች እየተቀበሉ የሚገኙት የዶክተር ኤርጎጌ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ግርማ መንቼ የግብርና ሚኒስትር ዶክተር ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢ ሚኒስትር እንዲሁም ደግሞ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች በዚህ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለነዚህ አፍሪካውያን መሪዎች አቀባበል እያደረጉ ነው የሚገኙት እንግዲህ ቀደም ብዬ እንደጠቀስኩት ከሰዓታት እድሜ ብቻ ነው የቀረው 37ኛው የአፍሪካ የመሪዎች ጉባኤ ሊደረግ ነገ ከማለዳ ጀምሮ እንዲሁ ደግሞ እሁድም ጨምሮ ማለት ነው ለሁለት ቀናት የጉባኤ ይካሄዳል የሚመክርበት ዋንኛ አጀንዳ ቀደም ብዬ እንዳነሳሁት የትምህርት ጉዳይን ይመለከታል ይሄን የትምህርት ጉዳይ ስናነሳ ደግሞ የምናነሳው የ21ኛውን ክፍለ ዘመን የሚመጥን አፍሪካዊ የሆነ ማለትም አፍሪካን የሚመስል የትምህርት ስርዓትን መገንባትን ትኩረቱን ያደርጋል እንዲሁም ተያያዥ አጀንዳዎች ደግሞ ከዚሁ ጋር ተጣምረው አብረው የሚነሱ ነው የሚሆኑት እንዲሁ ደግሞ የጎንዮሽ የተለያዩ ምክክርና ውይይቶች የሁለትዮሽ ምክክሮች ማለት ነው ይደረጋሉ ተብሎ ይጠበቃል እንዲሁ ደግሞ ከነዚህ የአፍሪካ ሀገራት መሪዎች በተጨማሪ የተለያዩ ዓለም አቀፍ ተቋማትን የሚመሩ እንዲሁም ደግሞ የተለያዩ ሀገራት መሪዎችም ጭምር ይታደሙበታል ተብሎ ይጠበቃል ቃል 37ኛው የአፍሪካ የመሪዎች ጉባኤ ማለት ነው አሁንም እንግዲህ በርከት ያሉ የአፍሪካ ሀገራት መሪዎች እስከ ምሽት ድረስ ይገባሉ ተብሎ ይጠበቃል ይሄንንም እንግዲህ ለተመልካቾቻችን ጊዜና ሁኔታው በፈቀደው መልኩ የምናደርስ ነው የሚሆነው መረጃዎችን ማለት ነው ለአሁን ግን ያለኝ መረጃዎች ይሄን ይመስላሉ ኃይለ ኢየሱስና ትግስት ወደ እናንተ